ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼና ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ጤና፣ ስራ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁልኝ? በመጀመሪያ ቪዲዮ ለምታዩ ሁሉ ላይክ አድርጉ፣ ሼር፣ እንዲሁም ደግሞ ኮሜንት አስቀምጦልኝ ማለት ነው። እሺ ጋይስ፣ ላይክ ምንም ነገር የሚከፈልበት ነገር የለም። ብዙ ጊዜ እያየን እንደዚሁ ዝም ብለን እንወጣለን እና ላይክ ደግሞ ለእኛ ለዩቱበሮች ቫሉ አለው። እሱ ምንድነው? እንትን ዩቱብ እንዲያስታው ላይካችን በበዛ ሰዓት የእኛን የሚያየን ሰው እንደዛው ይጨምራል ማለት ነው። ይሄ ነው ጥቅሙ ማለት ነው። አብዛኛው ጊዜ ላይክ፣ ሼር፣ ኮሜንት ምናምን የምለው ሁሉም እያንዳንዷ ቫሉ አላት። ከቫሉ የሌለው ነገር ምንም ነገር ስለሌለ እናንተን ደግሞ የሚጎዳ ነገር ስላልሆነ በቅንነት ላይክ፣ ሼር፣ ኮሜንት አድርጉ። እሺ ጋይስ፣ ኤኒዌይ አበዛውባችሁ። ወደ ገደለው ስገባ ዛሬ የመጣሁት በጣም ከምንም በላይ ያናደደኝ ከምንም በላይ በቃ እሱ እንደግሜ ማየት ራሱ በጣም እንድጠላው በጣም ያስጠላኝ ባይዘወይ ማለት ነው። እውነት እኔ በጣም ለሱ ትልቅ ክብር ነበረኝ፣ ግን ያ የማከብረውን ሁሉ በአንዴ ነው ያወረደብኝ ማለት ነው። በቃ የዚህን ሀል ነበር ለካ የዚህን ሀል ነው እስከምል ድረስ ማለት ነው። እና ያው እንግዲህ ብሬክስ ነው የሰሞኑን ሚዲያውን የተቆጣጠረው የመሲና የብሬክስ ጉዳይ ነው። እሱም ደግሞ ፍጻሜውን አግኝቷል ማለት ነው። ፊልሙ ፍጻሜውን አግኝቷል። አይዶኖ ፓርት ቱ ወይም ደግሞ ክፍል ሁለት ይቀጥል እንደሆን ምንም ባላቅም። ስለዚህ ተውኔቱ ምርጥ ተውኔት የአይዶኖ አይ ቲንክ የ2014 ምርጥ ተብሎ ቢሸለም ራሱ ምርጥ ነበር። እና ኤኒዌይ ግን ወደ እውነቱ ስወስዳችሁ ግን በጣም ነው እያናደደኝ ማለት ነው። አንደኛ ለተመልካቾቹ በቃ ተመልካቹ የእሱን ኦዲየንሱን ነው የናቀው ማለት ነው። ኦዲየንሱን ቢያከብር ኖሮ የእንደዚህ አይነት በቃቃ ጨዋታ እንትን አይልባቸውም ነበር፣ አይጫወትባቸውም ነበር። ጭውትን ያለባቸው ማለት ነው። እና በጣም ነው የወረደብኝ ማለት ነው። እውነት በጣም ነው የወረደብኝ እኔ በጣም ማለት ነው። ከምጠብቀው በላይ ነው የወረደብኝ። እና ሁለቱም ማለት ነው ሁለቱም ለነገሩ ድራማ ስለሆነ እነሱ ተመካክረው ምናምን የሰሩት ስለሆነ ያው ነገሩ እኮ ቢዝነስ ነው። ስለዚህ በእነሱም አትፍረዱባቸው ማለት ነው፣ ቢዝነስ እስከሆነ ድረስ። እንዲሁም ደግሞ እንደዚህ እንዲሁም ደግሞ እና በጣም ነው የሚያስቁኝ፣ ግን በጣም ምን ያናደዱኝ ማለት ነው። በጣም ነው ያናደዱኝም በጣም ነው የሚያስቁኝም። እና በጣም ነው የሚያናደዱት እኮ በእውነት የዚህን ሀል ንቀት እንዴ! የዚህን ሀል ንቀት ለእሱ እውነት ኦዲንሱን ማክበር ነበረበት፣ ግን ጭውትን ያለበት ማለት ነው። ጭውት እና በጣም ነው ያናደደኝ ማለት ነው። ጋይስ በእውነት ነው የምላችሁ፣ በእውነት ምን እንደምላችሁ እራሱ ባላቅም፣ ፍጻሜው ምን ትማራላችሁ? ግን ነገስ እንደዚህ አይነት ተውኔት የሚመጣ እንዴት ነው የምትረዱት ቶሎ ብላችሁ? እስቲ በብሬክስ ወይ ደግሞ ስንት ስንት ማለት እንዴት ነው የምትረዱት? አሁን በብሬክስ እና በመሲ አይ ቲንክ ከአንድ ሳምንት ምናምን በላይ ነው የቆየው ስለነሱ ምናምን እና የዚህን ያህል ለነገሩ ከዚህ በላይ አለመቆየቱ ደስ ብሎኛል። ተውኔቱ ፍጻሜውን ማግኘቱ በጣም ደስ ብሎኛል ማለት ነው። ከዚህ በላይ ከቆየ ግን ስለሚያስጠላ። በእርግጥ እኮ ተነቅቶበታል፣ ተውኔት እንደሆነ ተነቅቶበታል። ያው እያወቅን ዝም እንበለውን ብለን ነው እንጂ ታውቆበታል። ስለዚህ ፍጻሜውን ማግኘቱ በጣም ደስ ይላል። ግን ወጥቶ እንደዛ ኦዲየንሱን እንደዚህ እንደተጎኑበት ወጥተው ይቅርታ መጠየቅ አለባቸው፣ ግዴታ ነው። እሱ ማን ነው? እሱ ማን ነው? ማን ስለሆነ ነው ሰው የሚተው ነው? ስለዚህ ወጥቶ ሰው ስለሚወደው ነው የሚያየዋል እንዴ? እኔ በእውነት ነው የምላችሁ፣ በጣም ነው የማከብረው፣ በጣም ነው የምወደው ነበር። በጣም ማለት ነው። በቃ የምወድለትን ነገር
እኔ ሰውን ታለ ምክንያት አልወድም፣ ታለ ምክንያትም አልጠላም። ምክንያቱም የምወድለት ምክንያት አለ። የምወድበትን ብሬክስን የምወደው አዛውንቶችን የወደቁትን ሲያነሱ ምናምን የኔ ምህል ብዬ ስለሆነ እነኛ እነኛን በጣም ነው የምወድለት ማለት ነው። በቃ ስለዛ በጣም ነው የምወደው፣ በጣም ነው የማደንቀው። በጣም ግን አሁን ላይ በጣም ነው ያናደደኝ፣ በጣም ወርዶብኛል ማለት ነው። አይዶን እንዴት አድርጌ እራሱ እንደማስረዳቸው በጣም ነው ወረደው ለእኔ ማለት ነው። እኔ በፊት ከማ የማከብረው ብሬክስ አይደለም አሁን ያለው ብሬክስ፣ እና እሷም እንደዛው። እሷ ራሱ የሆነ የማትረባ ናት፣ እውነት የማትረባ። ስለዚህ ተውኔቱ እዚህ ላይ ቋይተውታል። አይዶኑ ፓርትቱ ተቀጠለ፣ የማውቀው ነገር የለም። ሊቀጥል ይችላል፣ ምክንያቱም ቢዝነስ እስከሆነ ድረስ ወይ ቆየት ብለው ደግሞ ትንሽ ለወጥ አርግተውት ሊያመጡት ይችላሉ። እና ግን ከዚህ ተውኔት ምን ትማራላችሁ? ምን ተማራችሁ እናንተ ከዚህ ተውኔት ምን ተማራችሁ? ምን ተማራችሁ? ተውኔቱም እስር ቤት ገብቼ ታሪኩ ያው እንደምታውቁት እስር ቤት ገብቼ እሷ እንዲሁ ልጅ ምናምን ምናምን በቃ ሲተርት ራሱ እኮ ማለት ነው ትረካውን ሲጀምር ራሱ እኮ ያስታውቅበታል ነበር ያስታውቅበታል እኮ ያው እንጃጃል ብለን ነው እንጂ እኮ ያስታውቅበታል እኮ ትረካው ማለት ነው። እንዴት ስክሪፕቱ እንዴት እንደተዘጋጀ ምናምን እኮ ያስታውቅበታል ገና ትረካው ሲጀምር ማለት ነው። ምክንያቱም አስቡ እስር ቤት ሆኜ ምናምን የእሷ እንዲህ እንዲህ በጣም እኮ ነው ያስታውቅበታል እዛ ጋ የራሱ እና ስክሪፕቱን ግን የጻፈው ሰው በጣም ምርጥ ነው። እውነት ለምን አይወዳደሩም ታዲያ? ምርጥ ምርጥ እውነት ታውቃላችሁ፣ የኢትዮጵያ ፊልም እንደሆነ አንድ ነገር ላይ ነው የሚያጠነጥነው፣ ሀብታም እና ድሃ እና ደግሞ በቃ ሀብታም እና ድሃ ላይ ነው እና እዚህ ላይ ነው የሚያጠነጥነው አብዛኛው። እና እንደዚህ አይነት ክሬት የሚያደርግ ጭንቅላት ካላቸው ለምን ተውኔቱን ቢቀጥሉበት በጣም ያዋጣቸዋል ብዬ አስባለሁ። ቁም ነገር ነው የምላችሁ፣ በጣም ያዋጣቸዋል ብዬ ስለማስብ ቢቀጥሉበት በጣም አሪፍ ነው ብዬ አስባለሁ። ጋይስ እናንተስ እንዴት አያችሁት? ከብሬክስ እና ከመሲ ምን ተማራችሁ? እኔ አሁን ለምሳሌ እኔ ምን ተማርኩ? ለእነት ከነሱ ምንም በቃ የሆነ እንትል የሚያወረዱብኝ ማለት ነው። በፊት ለነሱ ያለኝ ክብርን በጣም አውርደውብኛል ማለት ነው። በጣም ነው ያወረዱብኝ። አሁን ላይ በጣም አይዱ ነው ምን እንዴት እንደምላችሁ ማለት ነው። አጭበርባሪዎች ናቸው፣ እውነት በጣም አጭበርባሪዎች ናቸው። በጣም ማለት ነው በጣም አጭበርባሪዎች ናቸው። ስለዚህ እኔ ምንም ከነሱ ከተውኔቱ ያው ለሁለተኛው እንዳንሸወድ ሌላ ተዋናይ ወይንም ደግሞ ተዋናይ ስትመጣ እንዳንሸወድ ይረዳናል ብዬ አስባለሁ እንጂ ከብሬክስም ሆነ ከመሲ ምንም እንትን ያልኩት ነገር የለም። እና ጋይስ ለማንኛውም ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ። በቃ ተውኔቱ አይሆፕ ዛሬ ፍጻሜውን አግኝቷል፣ ፋሲካም ሳይደርስ ማለት ነው። ደስ ይላል እውነት። በዓልን ራሱ በዓል አስመስለውን በበዓል ራሱ እንዳይረብሹን ከወዲሁ የተውኔቱ ፍጻሜ ማግኘቱን በጣም ደስ ብሎኛል ማለት ነው። በጣም ተውኔቱ ፍጻሜ ማግኘቱ በጣም ነው ደስ ያለኝ። እናንተስ ኮሜንት ላይ ጻፉበት ማለት ነው። እሺ እስቲ እውነት ምንድን ነው እሱ ብላችሁ ታስባላችሁ? እስቲ እናንተ ከነኝ ሰዎች ምን ትማራላችሁ በዚህ ተውኔት ላይ? ኮሜንት ላይ ጠብቃችኋለሁ ጋይስ። ላይክ ሼር እንዲሁም ደግሞ ኮሜንት አትንሱኝ እላችኋለሁ። እኔ በሌላ ቪዲዮ እስከምንገናኝ ደግሞ ቸርን ሰንብት፣ ቸርን ቆይ። ፈጣሪ አምላክ አው ወደ ራሳችን እንመለስ እንላችሁ። እኛ ብዙ የሚያስጨንቁን ነገር አለ፣ አዚስ ታይም የኑሮ ውድነቱ አለ፣ የሰላም ጦቱ አለ እና እሱ ነው የሚያስጨነቀን። ወደ ራሳችን እንመለስ ያልኳችሁ ማለት ነው። እና ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ ሁሉም ሰው
በሰላም ወጥቶ በሰላም ይገባበት ሀገር ይስጠን። በቃ ሰላም ያድርግልን፣ ሰላም ሰላም ያድርግልን። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ላይክ ሼር በማድረግ አበረታቱ ማለት ነው። እሺ ጋይስ።